ተደርጎልኛል ተደርጎልኛል ዝምታ በኔ ቻምረብኛል። እንኳን ደህና መጣሽ። ስምሽንና እንዴት ወደዚህ እንደመጣሽ ትነግሪናለሽ? ስሜ አስቴር ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ያደረቀልኝ ድንቅ ነገር ነው። ያው ከዚህ በፊት መስከር ያለኝ ፈሪ ስለሆንኩ በደንብ አልመሰከርኩም እንጂ እግዚአብሔር ካይምሮ ህመም ፈውሶኛል። እዚህ በቲቪ ላይ ተፈወስኩት። ያው መድኃኒት ጥያለሁኝ። እግዚአብሔር ተመሰገነ ይሁን። ያ ታሪኩ በጣም ረጅም ነው። አጠራርጌ ነው መናግራችሁና ለአንድ አመት እኔ አረብ ሀገር ነበርኩኝ፣ ዱባይ ነበርኩኝ። ከዛ መጥቼ ለአንድ አመት ምንም ስራ የለኝም። በዛ ላይ በጣም ያመኛል። ለ15 ቀን ምናምን አልንቀሳቀስም ነበር። እግሬ ፓራላይዝ ሆኖ እንዲህ ተኮራምቼ ነበር ሶፋ ላይ መቀመጥ የነበረውና በዛን ሰዓት እኔ ነብዬ ሄኖክን በቴሌቪዥን አላየውም፣ በስልኬ ግን እከታተል ነበርና እዛ ቁጭ ብዬ ያለውኝ ባዶ ቤት ውስጥ ነው፣ ብቻዬን ነው የምኖረው። ለመጀመሪያ ጊዜ በህልም ነው ያየሁት ነብዬ ሄኖክን በስልኬ ያለውና ያየሁት እንዴት ነው? በጣም በፍርሃት ውስጥ ነኝ። 15 ቀን ምናምን ምግብ የሚሰጠኝ የለም፣ ብቻዬን ነኝ። ተኝቼ ያለውኝ በህልሜ በጣም ትልቅ እባብ ነው እየፈጠነ ወደ እኔ ጋር ይመጣብኛል። ከዛ እኔ ዘምራለሁኝ፣ የጌታ ነኝ እኔስ የጌታ ነኝ የጌታ ነኝ ፈጽሞም አልገኝ የሚለውን መዝሙር እዘምራለሁ። እባቡ በጣም እየፈጠነ ይመጣብኛል፣ ፍርሃት ውስጥ ነኝ ያለሁት። ከዛ ከየት መጣ ሳለን ነብይ ሄኖክ ይመጣና በነጠላ በሚመስል ጨርቅ የእባቡን አንገት ያስረና በሆነ ዛፍ ላይ እንደዚህ ያንጠለጥለዋል። አይዞሽ እንዲህ ሊያንጠለጥሉሽ ነው አይደል የፈለጉት? እኔ ቀድሜልሻለሁ ብሎ ያንን እባብ ያንጠለጥለዋል። በማግስቱ ይህንን ባየው በማግስቱ እህቴ መጣችልኝ። እህቴ መጣ ከዛ ቦታ ላይ አስነሳችኝና አቅፈውኝ ምናምን ደጋግፈውኝ ወንድሜ መጣ ይዘውኝ ወደ አዲስ አበባ መጡ። ከዛ የአእምሮ ሕክምና ወሰዱኝ። ከዛ ያው በቴሌቪዥን ተፈወስኩኝ። ያቺ እህት ስትፈወስ የተፈወስኩትን እንትን ፎቶ አንስቼ ይዤዋለሁኝ። የእሷን ነገር ያበላሸ ስፒሪት ነው። ሁለት ጊዜ ያለቀ ነገሯን የበላ አጨንጋፊ መንፈስ ነው። አይሳካላትም የሚል መንፈስ ነው። ያለቀ ፕሮግራም ሁለት ጊዜ አፍርሶባታል። ልክ ይሄ መንፈስ እዚህ እንደሚመታ የእናንተን የደረሰ ነገር ዳር የደረሰ ነገር የሚያበላሸው አውሬ ተወጋ። ሁሉን ነገር ለቃለሁ። አይኗን ግን አለቅ አይኗን አለቅም። አይኗን ነው የምትፈልገው? እኔ ከበረሃ ነው የመጣሁት። ዱባይ ነው የተሰራሁት። በቤቴ መታ በራሴ ቤት። አንተ ቤት አይኗ ላይ ቁጭ አልክ። አሁን ትችለዋለህ? ይህን ክብር እላይ ላይ ያለውን እስኪዳን ትችለዋለህ? ዝም ብዬ ቁጭ አልኩ እኮ። አንተ ነው ምትረበዳ ምትረበዳ ብለ ጠራ። ምትረበዳ ጌታ እንደዚህ ይለኛል፣ በጌታ ቤታችሁ ውስጥ ፍም አስቀምጥኳል። እመነኝ እመነኝ። አንዳንድ ሰው እንግዳ መጥቶ ነው የሚወድቀው። ለእንግድነት መጥቶ አጋንንት ይወድቃል። ዳይ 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 ዳይ። ቀጥል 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 ቀጥል። ተበላ ተበላ ተቃጠል። ይሄ ቤት ሁሉ ሳት ነው፣ ቤት ሁሉ ሳት ነው። ቀጥል በኢየሱስም። ሶስት ጊዜ ነው እንቀ አንድ ቀራ። ሂድ በኢየሱስም። ማን ነው ስምሽ? አስቴር ዱባይ ነበርሽ? ዱባይ ሰው ቤት ነበር ምሰራ። ዛሬ ጌታ ፈቶሻል። አሜን። በሰላም ትኖረልሽ። አሜን። በደስታ ትኖረልሽ። አሜን። ሰላም ገባ እና ለአንድ አመት አክል በቃ ምንም ስራ የለኝም። ቁጭ ነው የምለው ቤት ውስጥ። ብዙ ነገር ይናገሩኛል ቤተሰቦቼ፣ በጣም ብዙ ነገር። መድኃኒቱንም ታውኩ ስላቸው በቃ አንቺ ቡትቱ ለብሰሽ ነው ሜዳ ላይ የምትዞሪ ምናምን። ባለፈው ጸሎት ቤት መጥቼ ስነግርህ አትስሚያቸው እንዳትጀምሪ ምናምን ብለኸኝ በቃ ትቻለሁ መድኃኒቱን። አሁን አንዲት መሲ የምትባል ጓደኛ እዚህ ቤት ነው ያገኘኋት። እዚሁ ተዋውቀን ጓደኛ ሆነንና ትንሽ እንሰራለን አለችኝ። ተይ እኔ ስራ ደብሮኛል መስራት አልፈልግም አልኳት። ችግር የለውም እስኪ ወደ ድሬዳዋ ምናምን ሄደን የሆነ ነገር ይዘን እንምጣ እና እንሸጣለን ምናምን ስትለኝ በእሷ ግፊት ተነስቼ ሄድኩኝ። ከዛ ሄድን፣ እቃ ይዘን መጣን፣ ሸጥን፣ እንደገና ተመልሰን ሄድን። ሰኞ ለታ እዚህ ነበረን እና ልክ በር ላይ ስደርስ ሂዱ ተከናውኗል ካንተ። ከዛ
ፍተሻ ምናምን አለ መንገድ ላይ። ሰየሰው ሻንጣ ሁሉ ሲፈተሽ የኔ ሻንጣ አልተፈተሸም። ያው አለች ጓደኛዬ ሻንጣይ አንድ ነገር ነብዬ ነው ከቆ እኔ ነው ተከናወኝ ብሎ የላከኝ። ስለዚህ ለምን እኔ ሻንጣ ይነካል? አይዞሽ ጓደኛዬንም አይዞሽ እግዚአብሔር ከኛ ጋር ነው አትፍሪ እያልኳት ከተማ ውስጥ ሁሉ መተን የዛን ቀን በጣም ፍተሻ ነበር። ከኔ አጠገብ የነበረ ልጅ ጫማ ምናምን ያዘ ከዛ ድረስ አብሮኝ የመጣ የሱቃ ሁሉ ተበተነ ምናምን እንዲ ሻንጣይ ሳይነካ ቤት ደረሰ። እና በጤንነቴም በሁሉ ነገር እግዚአብሔር ባርኮኛል። እዚህ ቤት መጥቼ ያላገኘሁት ነገር የለም። ለሰው ልጅ ዋናው ነገር ጤና ነው። ጤናዬ ተመልሶልኛል። እንትን ግንቦት አንድ ደግሞ በጣም ወገቤን ያመኝ ነበረ። ወደ 3 አመት ምናምን ወገቤን ያመኛል። በተከታታይ ሳይሆን የሆነ ጊዜ ላይ ያመኝና ይተወኛል፣ ያመኝና ይተወኛል። ግንቦት አንድ እዛ ጋር ቁጭ ብዬ ድንገታዊ የሆነ ፈውስ ስትል ብድግ ብዬ ቼክ ሳረግ የለም። ግን በቃ ፈራውኝ ሳልናገር ጠጥ ብዬ ሄድኩኝ ማለት ነው። ለኔ እግዚአብሔር እዚህ ቤት ድንቅ ነገር አድርጎልኛል። እግዚአብሔርን አመስግኑልኝ። በጣም ደስ ስላለኝ ነው። በጣም ደስ ስላለኝ በቃ ምን ይዤ ልሂድ ምን ላድርግ ብዬ ሳስብ ይሄ ምንጣፍ ከዱባይ ነው ይዤ የመጣሁትና ቤቴ ውስጥ ነበር አላነጠፍኩትም። በቃ ይዤ መሄድ ያለብኝ ይሄንን ነው ብዬ ይሄ ይገባል ብዬ ሳይሆን ለኔ ተደረገልኝ ይሄ አይገልጸውም። ግን በቃ ያለኝን ነገር በፊታችሁ ሞገስ ያገኝ ብዬ እዚህ የመጣሁት ተባረኩልኝ። አመሰግናለሁ። በጣም ያምራል። በጣም ተደርጎልኛ። እንኳን ደህና መጣሽ። ስምሽን ከየት እንደመጣሽና እግዚአብሔር ያደረገልሽ ነገር ትነግሪናለሽ ነው ደስ። ስሜ መሰራት ይባላል። የመጣሁት ከቃሊቲ አካባቢ ትሉ ድምቱ ከሚባል ሰፈር ነው። እግዚአብሔር ላደረገልኝ ነገር መጀመሪያ ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። እኔ እድሜ ልኬን ማለት እችላለሁ። ቤተሰቦቼ አሉ፣ እህቴና ልጄ አሉ። ራሴን ሁል ጊዜ ነው የምታመመው እና በፊት ሁለቱንም በኩል ነበር የሚያመኝ። ከዛ ወደ ማይግሬን ተቀይሯል ብለውኝ በሳምንት ሁለት ጊዜ ሁለቱንም ታፈይን ሁለት ሁለት መርፌ እየተወጋው ነው የሚሄደው እና እዚህ ጋር ስመሰክራውን ታሞ የዳነ ሰው ያውቀዋል ውስጡ ምን ያህል ደስታ እንደሆነ ማለት ነው። እና እኔ ከመርፌ ብዛት ስቀመጥ ራሱ ይወጋኛል። መቀመጥ ራሱ አልችልም ነበር። ሶፋ ራሱ ይቆረቁረኝ ነበር እና በቤት ቁጭ ብዬ ከፋሲካ በፊት ማለት ነው በቲቪ እያየን አንድ እናት ለልጃቸው ያጸልያሉ እዚህ እና ኃይለኛ ራስ ምታት አለባት ብለው ብዙ መድኃኒት ይዘው ነበር እና ስለ እሷ ሊጸልይላት ነቢይ ቆሙ እያለ እና ልጄ ማለት ነው እናቴ ተነሽና አሜን በያንችም ይሄ ላንችም ነው አለኝ። ብድግ ብዬ እንዴት በቃ አሜን እንዳልኩኝ ማለት ነው። ከዛ አሁን ሁለት ወር ሊሆነው ነው። እኔ አሞኝ አያውቅም። መርፌም ተወግቼ አላውቅም። ምንም ሆኜም አላውቅም። አሃ ኢየሱስ ጌታ ነው። አረ ክብር አምጡ ባካችሁ። ኢየሱስ ያድናል። ሃሌሉያ። እኔ ይሄንን ስል ማለት ነው ያመመኝ ሰዓት ባጃጅ መቶ ነው የሚወስደኝ። ከተኛሁበት በር ላይ ወጥቶ ባጃጅ ላይ ለመሄድ ራሱ አልችልም። ያን ያህል ነው አቅም የሚያሳጣኝ እና ጤነኛ ሰው ሆኜ ሁሉ ማቅ አይመስለኝም የዛን ሰዓት ማለት ነው። እና ክብር ለእግዚአብሔር ይሁን። አሁንም ነቢይ ተመልሶ ድርሽ እንዳይልብኝ አደ አዎ አደ ምን ሆነሽ ነው? ጸንቷል። እንደዚህ ምልበት ምክንያት አለኝ። ብዙ ጊዜ ወደዚህ ልመጣ ስል ይፈትነኛል። የሆነ ለመውጋት ምናምን ነገር ያስባልና አልሰማህም ነው የምለውና ውሸታ የውሸታ አባት። አሜን። ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ ሲፈውስ ሙልጭ አርጎት። አሜን። የፈወሰሽ ማን ነው? ኢየሱስ። አሜን። አሜን። ጽኑ ነው ፈውሱ። አሜን። በየሳምንቱ ስንት መርፌ ነበር የምትወጊ? በዚህ ሁለት በዚህ ሁለት ዶዙን እየጨመሩ ማለት ነው እንጂ በአንድ አይሻለኝም። በሳምንት አራት መርፌ ትወጋለህ? አራት መርፌ ይሄው አሉ ቤተሰቦቼ ሊመሰክሩ ይችላሉ። አሁን ለጥቶ አልተወጋሽ? አልተወጋሁም። ኢየሱስ ያድናል። አሜን። ክብር አምጡ ባካችሁ ለጌታ። ክብር ለጌታ ይሁን። ፈውስሽ ጸንቷል። የፈወሰሽ ኢየሱስ ነው። ተመልሶም ዝር አይልም። አሜን። ሌላ ደግሞ ማለት ነው በ2009 የሆነ ቦታ ገዝቼ ነበረ ቤት ማለት ነው። ልክ ከፍዬ ስጨርስ ሌላ ሰው የማይመለከተው ስጦታ ተሰጥቶኛል ብሎ ክርክር ያዘ እና አሳገደው። አሁን 4 አመቱ ነው እኔ ቤት ገዝቼ መስራትም አልቻልኩም። ያለኝን በዛ ሁሉ እቃ ሁሉ እስከ መሸጥ ማለት ነው ተቸግሬ በኪራይ ቤት እኔ ቤቱ ዝም ብሎ ቁጭ ብሏል። እኔ ኪራይ ቤት ላይ ነኝ ቤተሰብ ይዤ ማለት ነው። እና ይፈታ ቤቱ። አሜን። ከዛ ሳምንት ማለት ነው እዛ ጋር ቁጭ ብዬ
ወረቀቱን ባጠገብ ሁሉ ጊዜ ድንኳንም ሲሆን አርባር ባጠገብ ይተመጣለና ተነስቺ ላስረግጥስል እፈራለሁ። ከዛ አጠገቤ ጋር መጣ ጸልይ ክለሆነ ሰው አሜን አልኩኝ። አሁን እዚህ ጋር ደሞ እንደገና መጣ ማለት ነው የሆነ ሻርፑንም አላየሁትም ኋላ ስለነበርኩ ያስቋጠር ከነበር ብዙ ቋጠሩ አርጉ ብለ ልክ እንደዚህ ቋጠሩ የሆነ የተወሳሰበ ነገር ይታየኛል ነገሩን ፈታውት ይላል ጌታ ስትል አሜን ነው ያልኩት። ከዛ ሰኞለት በነጋታው ፍርድ ቤት ይግባኝ ጠይቄ ነው ለማይገባው ሰው ነበር የተወሰነውና 4 ወር ሙሉ ዳኛው አልገባኝም ቆይ ላጣራ አልገባኝም ይላል። አሁን በአምስተኛ ወር ማለት ነው ሰኞለት ገና ሰንቀርብ ገዥዋ መሰረት ነሽ አይደል ብሎ እኔ መጀመሪያ ጠራኝ። ኢየሱስ ያድናል። ከዛ ያ የማይገባውን ሰው ያው እንዲቀርብ ነው ይግባኝ ሲጠየቅ ይግባኝ እንዲቀርብ ይሄው ወረቀቱን አሳይቻለሁ ለአገልጋዩ የገዛሁበትንም ለሱም መጥሪያ ተሰጥቷል ለሁሉም አሁን ፍጻሜውን እንዲያሳምርልኝ እንዲያጸናልኝ እንድጸልይ እኔ መንከራተት ሰልችቶኛል። አሁን ቃል አወጣለሁ አሜን በጌታ በኢየሱስ ክርስቶስ በቅርብ ቀን አሜን ቤትሽን ተረከበሽ እዚህ ጋር ቆመሽ አሜን አሜን ተባረክ አሜን።